ባለቤቴ ምን ተፈጠረ ፈልጋለች ቆንጂ የበክ ይሄ ግን የስንፍና ጉዳይ ነው ያለው ባለቤትሽ ማይወደው የዶሮ ብል ምን ይጥናን ባለቤቴ ለአዲስ አመት ጧት የመጀመሪያ ድርጊቷ ምንድነው የልጆች ልብስ ባለቤቴ ለበዓል ቀን የበዓል እርድ ምን ስታስገባላት ደስ ይላል ጉሮሮ ሶራም በሆቴል በሁለንተናው ያገልግሎቱ ደንበኞቹን ማስደሰቱ መለያው ነው። ጣራ ግድግዳው በባህላዊ ቁሳቁስ በታሪካዊ ቅርሳ ቅርስ የተንቆጠቆጠው ልዩ የባህል አዳራሽ ከምግብ መጠጡ በተጨማሪ ምርጥ የባህል ሙዚቃ ምሽት በድራማዊ ትርኢት ያቀርብልዎታል። ለሰርግ ለስብሰባ ለልዩ ዝግጅት ደረጃቸውን የጠበቁ አዳራሾች ጂምናዚየም ሳውና ስቲም ሞሮኮ ባዝና የውበት ሳሎኖች ለሴቶችም ለወንዶችም ለየብቻ ሶራምባ እነሆ አሁን ደግሞ በመጨረሻው ፎቅ ሰገነቱ ላይ አስደሳች የዋና ስፍራ ስራ ጀምሯል በደንበኞች ሲጠበቅ የነበረው በስፋት የተንጣለለ ስዊሚንግ ፑል በማስተዋወቂያ ዋጋ ይምጡ ንጹህ አየር የማጉ መንፈሶን ያድሶ አድራሻ 0 ኪሎ ሜትር ከምኒልክ አደባባይ ከፍ ብሎ አዲስ አበባ ከዚህ ቅርብ ናት ሶራም በሆቴል ሰላም ጤና ይስጥልኝ 2016ን ሀብለልን ጀምር ቀናቶች አቀርቶናል እንኳን አደረሳችሁ እንግዶቼ እንኳን ሰላም መጣችሁ እንኳን ሰላም ቆይሽ ፕሮግራማችን እኛ ቤት ካህና ጋር ባባይ ቲቪ ብቻ ፕሮግራማችንን ጨርሰን ከእንግዶቼ ጋር ሽክ ብለን ወደ እናንተ በሰዓታችን ደርሰናል አዲስ አመት የሰላም የጤና ያድርግልን ፕሮግራማችንን ጀምረናል አብራችሁን ቆዩ እስቲ እንግዶቼ ራሳችሁን አስተዋውቁልኝ ከየት እንደመጣችሁ መሰረት መኮንን ንጹህ ሲሳይ ንጹህ ከየት መጣችሁ? ከግንፍሌ አካባቢ። ግንፍሌ 4 ኪሎ። 4 ኪሎ ግንፍሌ። ግንፍሌ ትርጉም ምንድን ነው? ንጹህ። በወንዙ ነው የተሰየመው። በወንዙ? አዎ። ግንፍሌ ነበራሉ ያለ? አንድ ርቆ የለም ከወንዙ። ደርቆላል? አልደረቀም መጥረቅ ግን እንትን አለው እንደ ድሮ አይደለም። እንደ ድሮ አይደለም ንጹህም አይደለም ደግሞ። ንጹህም አይደለም። ሻሻን ስትራቆን ነው ያለቀው። ስለመጣችሁ ልክ ከልብ አመሰግናለሁ። ማን ሀሳብ አመጣ? እኔ። እሳቸው። እሺ ተቀበል። አዎ ንጹህ። ስለመጣችሁ ከልብ አመሰግናለሁ። እንግዲህ 2016 ልንገባ አዲስ አመትን ሀብለልን ጀምር ቀን ነው የቀረና እስቲ ለተመልካቾቻችን እንኳን አደረሳችሁ በልኝ ወዳጅ ዘመዶቻችንን እንኳን አደረሳችሁ በልኝ እሺ አመሰግናለሁ መላው የኢትዮጵያ ህዝብ መላው ሙስሊሙም ክርስቲያኑም እንኳን ለ2016 የእንቁጣጣሽ በዓል በሰላም አደረሳችሁ ሀገራችንን ሰላም ጤና ፍቅር ያድርግልን የተሻለ ሀገር እንዲኖረን ለልጆቻችን እንድናስተላልፍ ምኞቴ ነው አመሰግናለሁ እናመሰግናለን ትልቅ አሳብ ነው ያስተላልፈልን መሲ እንኳን አደረሳችሁ በየለ ወደ ቤት ሰዎች አመሰግናለሁ ምኞቴን መግለጽ ያለሽ ያው ለሁላችንም እንኳን አደረሰን ለ2016 አሁን ካለንበት ከነበርንበት አገራችንም ሰላም እንድትሆን ምኞቴ ነው ያው መልካም በዓል ይሁን እናመሰግናለን እንግዲህ እራሳችን አስተዋውቁልኝ መሲ ከየት ነው ዓለም ገና ፈይሳ ዓለም ገና 2016 ልንጀምር ነው መልካም ምኞትን አስተዛዘን አስተላል እሺ የመጪው ዘመን የሰላም የፍቅር የጤና እንዲሆንልን ለሁሉም ለቤት ሰዎችም ለኢትዮጵያ ሕዝብ እመኛለሁ ነዚህ በመጀመሪያ ያው አዲስ አመት የሁሉም ነው የሙስሊሙም የክርስቲያኑም የሁሉም ነው መላው የኢትዮጵያ ሕዝብ እንኳን አደረሳችሁ ላለው ቤተሰቦቼም ልጆቼም እንኳን አደረሳችሁ ማለት ፈልጋለሁ እናመሰግናለን ሶቲን አንግሎች ሄለን ባላለኝ የምትጠው ከካር ከተቢካ እሺ አብነት መልካም ምኞትን ገለጽ ወጫውን ሰዓት የሰላም እና የፍቅር የምትገልጽ ያድርግልን በአገርስቱም በውጭ ማለትም መላው የኢትዮጵያ ሕዝብ ይደስታ ዘመን ይሁንላችሁ ምንላችኋል እናመሰግናለን እሺ መጪው አዲስ አመት የሰላም የፍቅር የብልጽግና እንዲሆንልን እና መላው የኢትዮጵያ ህዝብ ሰላሙን የሚያገኝበት ዘመን እንዲሆንልን ምኞቴ ነው። እናመሰግናለን። እደኔ ማን ሀሳብ አቀረበ? እኔ ነኝ። ምን አላብለት? አብነት ያው በሐሳቤ ይስማማል ሁሉ ጊዜ። ምንም ቅሬታ አላቀረበ? አዎ በእውነት ነው።
እሺ በጣም በጣም ስለምወድሽ አላገኘት ወድና እዲህ ያመሰግናለሁ ዳመጣችልኝ በአዲስ አመት ዋዜማ ደግሞ ስለተገናኘን በጣም ደስ ብሎኛል መጽሔ ማናሰባ ቀረበ እኔ ነኝ ያቀረብኩ ተይሰናል አይሆንማል አይ ያው ተደውሎ ለሱ ነው የተነገረው ተስማማ መጣችልኝ የባሏዜማ ስለተገናኘን ከልብ አመሰግናለሁ የመጀመሪያውን ዙር ለመጀመር የተከበራችሁ ሚስቶች የተወሰነ ደቂቃ ከባሉሽ ጋር ቆይታ እንዳደርግ ይፈቀድልኝ ሰላም ሰናል በድጋሚ እንኳን ለ2016 በሰላም አደረሰን ንጹዬ አመትም ታስገኛን ጥያቄ ከመጀመሪያው በፊት ለሴ ምን አይነት ምስት ናት እሺ ማለት አንድ ግለጽል አይሳስሩ ደሞ ለምግለጻት ለይ መሲ የሚስቶሽ ሚስት የናቶች እናት የጓደኞች ጓደኛ በቃ ሁሉ ነገር ነች ማቴ ለሬ ሁሉም የሚስቶች ሚስት ነች ለልጇ የናቶች እናት ነች ለጓደኞቿም እንደዛ እና በጣም የዋ ታዛዥ ሰው አክባሪ ሃይማኖቷን የምትፈራ የዋ ሴት ነች ደስ ይላል የሁሉም ከበላይ በሚለው ግልጽ የሚስቶች ሚስት ሲል አንተ መጣቃት አንድ ሚስት ነውና የናቶች የሚስቶች ሚስትልሽ ያው አንደኛ ነሽ በቃ ሚስትነትን ሙሉ ታደርጋለች ሚላ ጫጣና ይዞ ገብቶኛል ንግር ላቀመ ብዬ ከሆነ እንድናወራ ብትሆንስ ይሄ ተርቻለ ለይሳስ በጣም ፍናይት ሚስት ነች ነፃነት እንዲህ ብለሽ የምትገልጫት ሳይት አይደለች በጣም ጎበዝ ናት ጠንካራ ሰራተኛ ናት ቤቷን በጣም የምትወድ ናት ትዳሯን ከምንም በላይ አብልጣ የምትይ ሴት ናት እና በጣም ጥሩ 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 ብቻ የሚገልጻትም አይደለች እና ጥሩ ሚስት ናት አብነት ያው ለኝ በቃ ግልጸኛ ነች በቃ ያላት አመለካከት እኛ ከምን እንደማንም ያው ውዬ እንደገባ እሷን ጎበዝ ናት ተተረን ነጋዴ ናት ያው ራሷን ማጥረም ይንም ያው የሚሆነው ነገር ታደርጋለች ማረጋለበትን ታደርጋለች በቃ የኔ የሚለው ነገር በቃ ጠንካራ የኔ የሚለው ነገር ከኔ በላይ አስባ ታደርጋለች ለቤቷ ታስባለች ዛሬ ከጠንካራ ሚስቶች ጋር ቆይታም ታደርጊው ያላችሁና እሰይ ደስ ይላል አብነት ካንተ ልጀምር ነጥብ ታስገኛው ጥያቄ ባለቤቱ ለአዲስ አመት ጧት የመጀመሪያ ድርጊቷ ምንድነው ይሄ መጀመሪያ ድርጊቷ ከዋዜማው አባዜማ አይደለም የለፍለት ጧት የለፍለት ቤት ቄጠማ ተጎዘጉዛለች ቤተና ቡናን ታቀራርባለች ከስራ ስመጣ እናቀራራ ተጠብቀ የባል ቀን ስራ ታሳልፋለ ስራ ነ ስለዚህ ከስራ ስመጣ ጧት አትራሳ ተመጣለው ያንዘ አዘጋጅታ ቤት ያለውን አዘጋጅታ ተጠብቀኛለች ስለዚህ ባለቤት ለአዲስ አመት ጧት የመጀመሪያ ድርጊቷ ቤቱን አዘጋጅታ ልጅ እንደምን አውቀ ቤት ያለው ለኛ አዘጋጅታ መጠበቅ ቤቱን አዘጋጅታ እንጠብቃለች እኔን አዘጋጅታ ተጠብቃለች አንተን ትጠብቃለች እሺ ንጹህስ እኔን መልስ ከመለሰች ነው 20 ነጥብ መንሰጣታ ብለት ነገር ታለው ጧት ተነስተ ቡና ፈላለው ብትል 20 ነጥብ ማቀሊጡ ቤት አስተካክላለች ቤት አስተካክላለች ማታ ተስተካክለው ያድር ወናስ ነው ሊስተካክል ይችላል ግን ያው ተበላሽ ነገር ይወርቻል ከዛ ግን ታይዘን ወደ ቤተክርስቲያን ነው ሄደው ወደ ቤተክርስቲያን አዎ ኢትሊያ ቅድስተ ማርያም አለ አዎ እዛው ቤተክርስቲያን ታቦት ይወጣል እዛው ታቦት ወጥተን እንመጣለን ማለት ነው ቅድስተ ማርያም መጀመሪያ ነገሯ ግን ቤቷን አስተካክለን ወደ ቤተክርስቲያን ነው ሄደው ታይሳ በመጀመሪያ የምታደርገው ይመስለኛል ልጆቿን ማለባበስ ነው ዋና ስራዋ አጥባ አጥብታ ልጆቿን ማለባበስ ነው ዋና ስራዋ የመጀመሪያ ቤት ሳይስተካከል ቤት ሁሉ እንዳስተካከለሽ ነው ማታ ስለዚህ የአዲስ አመት ግን የመጀመሪያ ስራው ልጆቿን ማለባበስ አዎ ልጆቿን ማለባበስ ነው ሁለተኛ ጥያቄ ፈይሳን ተገናኛለሁት እሺ ተገናኛችሁ እንዴት ተገናኛችሁ የተገናኘነው 2005 ላይ ነው እነሱ ቤት ተከራይቼ ነው የተገናኘነው እንዴት ወደ ፍቅር ቀየራችሁ አላሰብነውም ነበር እንዲሁ ዝም ብለ አንድ አክስቴ ልጅ አለች እኔ ጋር ከሷ ጋር ጓደኝነት ነበር መጀመሪያ የመሰረተችው ከዛ በዛ አማካኝነት ነው ቤት ተገባውጣ ስትል በዛ ነው የተግባባነው በዛ ተግባባችሁ ምን ያለምት ብትደር ቆያ አሁን ወደ 11 አመት 11 አመት ብቻ በፍቅርም ጓደኝነት ብዙ አላቀጠላችሁ ብዙ አላቀጠንም ወዲያው ነው በቃ ጭውሳኔ ሳ ወደ ትዳር ነው የምፈልገው ብዙ ጊዜ ማባከን አልፈልግም ማለት እኔ ወዲያው ነው እሺ ያልኩት ደስ ይላል አብነት እንዴት ተገናኛችሁ የዛሬ ስንት አመት 2012 ላይ እህቷ ቤት እንዴት እህቷ ቤት ምን ልታረጋግ እንዴት ፍቅር ተጀመረ ለፕሮግራም ጠሩኝ ከዛ በዚያው አየኋት ወደድኳት ምን ፕሮግራም ነበር ፕሮግራም አዲስ አመት እንቁጣጣሽ አዲስ አመት አይ እንደዚያ እንቁጣጣሽ መስለኛል ግን ቸውዝም አላስታውሰው ያን ጠሩኝ እዚያው አየኋት በዚያው ወደድኩ
من البتسبو تقدون ليت ترها عدل أنت منا أنا من من الصباح نجات من الك من ما نقبض كذي هاتوان لهاتوان قربت يزانك علي لك من بلا لهاتوان قربك بقى هاتشين فلقيت الله ورجعت الله من الك من الك كذي بقى اشتاور الله شو نعم جلش نزجل ليه إذا استنقرت من الك الناس وبت الناس وبت من يرجعي وصلت شوف لما صار أي بزوم ما لسرنا أنا طول ودت لرجع بتشو نز مسكرة ما كمل إذا كنا تندال وده ميازي علي منور جمر منور جمر بس لا بس ويس ولد سبات متى كنا ينو سفر كابي زانيا كابي نبرم سرا بل من لامد ما بكتك بابا بمن لامد وده فكر كابا مارت يفكر أسامو قد ما نكرف نقول تكلم قمتا ياو ياو ما جيس وندنا بس بقمي كفونا أنا نينجا يكفوت كذا ولا باندي أرلم በይደስ ነው ነገርች ነው ማለት ነው ከዛ በምን ያህል ጊዜ ወደ ተደርከባችሁ አራት አመት ቆይተን አረ ዛሬ መሰረታችሁ አፍ ደስ ይላል አንስ እንዳልኩት ተደርቆያችሁ አም ሃ ከዚህ መጣ አምስት አመታችሁ አምስት አመታት ወጥ ደስ ይላል ረጅም አመት በተደርኩት ኖር ምን ይላችኋለሁ ነጥብ ተታስገኛን ጥያቄ አብነት አንተ ጋር ነኝ ያለሁት ለባለቤት ለባል ቀን የባል እርድ ምን ስታስገባላት ደስ ይላታል በክ በክ ስታስገባላት አዶር አይ እርድ ነው የሚለው በክ እሺ ዝውይ በክ እርዳቱት እና በአልመር ከልኳን ደጂ በገዛ ነው ደስ የሚላት ንጹህ ነገር ማርያምን በእውነት እንጂ ምንም የሚታረድ ነገር የሚታረድ ነገር አትወድም ዶሮ ምንም ዶሮ ከሆነ ፋሲካ ነው ብዙ ጊዜ ዶሮ ነው ግን አብዛኛው እሷ የምትፈልገው ታርዶ የሚገባ እንደ ቅርጫ ምናምን ነገር አትፈልግ ልኳን ደህደን ምትገዛ ልኳን ደጂ ንጹህ ነገር ገዝቼ በመጣ ደስ ይላታል አህ ይገርም ነገር ነው ጥሩ ሶስተኛ ጥያቄ ንጹህ ዮዳን ተመጥቻለሁ ከ2015 ምን እንማር? በጣም ከባድ ጊዜ እናሳለፍ ነው ያነት? ደስ አይልም። አደስ አይልም? አዎ። አንዱን ስትለው አንዱን ከምንም በአጠቃላይ በአጠቃላይ እያንዳንዱ ነገር ስታስዩ ደስ አይልም። ከእምነትም ብትወስዱ በጣም ደስ አይልም። ኖርማል ሀገሪቷም ያለው ነገር ደስ አይልምና ሰላም ያምጣልን ነው። ሌላው ምንም ማለት ያስፈልግም። ሰላም ያምጣልን በቃ። እንዴ ግን ምን ትምህርት አስተምሮን ሊያልፍ ይገባል ብለ ታስባለህ? እኛ ከደርሷል ለመማር ነበርብን በነገራችን ላይ ያለው ይበቃል ነበር በቃ ሲጀመር ከሌላ ነገር መማር እንችል ነበር እኛ ከደርሷል ለመማር ነበርብን ግን ያው ሆኗልና ግን በቃ ከዚህ በኋላ ሰላም እንዲመጣ ነው ፈልቁ ምኞታችን እና ሰላም ያምጣልን ነው ፈልቁ ነገር እና ተፈርግ ይተሳልፈናል ፈጣሪ ሰላሙን ያምጣልን ቀላል የሚባል ጊዜ አይደለም ያለፈ ያለ ፈይሳስ 2015 ምን እንደማ ከ2015 ሁላችንም ቆመን ማሰብ ያለበት ጊዜ ነው አንዱን አንዱን ተውቃሽ ማረግ የለብንም ከራስ ነው ሁሉ ነገር የሚጀምረው ራስ ሰላም ከፈጠረን ሁሉ ሰው ሰላም ይወራል ብዬ ነው ማሰበው እና ሁላችንም ራሳችንን ቆመን ማሰብ አለብን ብዬ አስባለሁ በራሴ ስለዚህ ይሄንን እንማርም አይሄንን እንማር አብነት ያው 2015 ያው ብዙ ከባድ ፈተናዎችን አሳልፈናል ያው እኔ ማንኝ ነኝ የሚለው ጥያቄ መጀመሪያ ይቀርባል እኔ ማንኝ ምን ይያሳልፈው ነው ምን ይያረኩ ነው የሚለው ግን ከምንም በላይ የሚቀርመው በቃ ዘረኝነት እንደማይጠቅም የጥላቻ ንግግር ሁሉ ጊዜ ወርታች ነው እንጂ ወደ ላይ እንደማይወጣል አገር እስከ ማፍረስ እንደሚደርስ በቃ ተቀሎ ዘረኝነት እንደማይጠቅምና ጥላቻ ንግግር መቆም እንዳለበት ነው ማምነው ያጥሩ ስለዚህ ይሄን ነገር እናርመው በዚህ አመት ፈጣሪ ይርዳን ለሀገራችን ሰላሙን ያምጣልን ነጥም ታስገኘው ጥያቄ ንጹህ ያንተ ጋር ነኝ ባለቤቱ በብዛት ምን ጠፍቶባት ትፈልጋለች ምን ጠፍቶባት በብዛት ትፈልጋለች ምን አባት ልብስ ልብስ አህ አይገኝም ቶሎ እናንተ ቤት ይገኛል ግን ግዜ ትፈጃልክ ስለስ ትፈልክ ግዜ ምን አልባት ፈይሳስ ብዙ ግዜ ጠንቃቃናት ግን ይጣፋል ብዬ ላሰብ የምችለው ነገር ብዙ ግዜ እንጃ አስተውየው ማለት ሃይ አጥባላ ፈይሳ በብዛት ምን አልባት የልጆች ልብስ የልጆች ዋን ልብስ አ ማሽ አብነት ልብስ ነው ስክሲ ልብስ ተፋባታል የኔ ያንተ ዝም ብላው ልቀት ወረውራለ እንዴ አስቀምጠ ግን ብዙ ጊዜ ይሄን ነው ጊዜ ይፈልግ እንደም ወንዶች ናችሁ በዚህ ጠንቃቃ አይደላችሁ የሚባለው ሴቶች እንዴት ልብስ እንዳላችሁ አላቅላችሁም ሚስቶች ሲመጡ ምን ይሉት ነገር እንሰባለን ጥሩ ፈይሳዬ እስቲ ፍቅርና ክብሮት እንግለጽላት ለባለቤት ነጺ በጣም ነው ወድሽ በጣም ነው ማከብርሽ አሁን ከዚህ በላይ ረጅም አመት በትዳር እንድትቆይ ልጆቻችንን ደረም አስተምረን
ለቁም ነገር እስከምናበቃ ሰላም እና እድሜ ጤና ይስጥሽ ነው ማለት አሜን። ወጣቱም ሰላም እና እድሜ ይስጣችሁ፣ ፍቅር ይስጣችሁ። በእድሜ በጸጋ ልጅን ካልከውን ተመኘውን ነገር ደግሞ ፈጣሪ ይሙላላችሁ። የኛም ምኞት ነው። በአዲስ አመት መመኘት ጥሩ ነውና ተመኝቼላችኋለሁ። አብነት ፍቅርና ክብሮት እንግለጽላት። በቃ ያው በጣም ወዳታለሁ፣ አከብራታለሁ። እንግዲህ 2015 ስንት ወደ 2016 እየሄድን ነው። ያው መጪው አመት ያው የሰላም የፍቅር ይሁንልን። በቃ ከዚህ በላይ ምን ሰራበትና ሰርተን እናገኝበት ጊዜ ሳይ እኔ ተመኝቼላችኋለሁ። እዚህ እስ መስዬ በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። 2016 ፈጣሪ ልባችን መሻት ይፈጽምልን፣ ቆንጆ አመት እንደሆነልን ምኞቴ ነው። ወዳታለሁ። ደስ ይላል። መስዬ በ2015 ያደረገችው በ2016 እንዳታደርገው የምትፈልገውን ነገር ወይም ምን መክራት ነገር ካለ ሀሳብ አስተላልፍ። በዚህ ልክ ምንም ይሄን ያለ የተጋደለ ነገር አታረግም፣ ግን በአሁን ብለህ የምትመኘው ነገር መስዬም ስትመጣ ጠይቃታለሁ። መቼም ማናችንም ፍጹም አይደለንም እና ወይም ምኗን ታስተካክል ምን እንምከራት ለማለት ነው። ያ ሊሆን ይችላል፣ ስጭት ሊሆን ይችላል። አይ በዚህ ልክ እንትናለች። ምናልባት አንዳንዴ ቀልድም ቁም ነገር ስታወራ ይሳቀች ነው ነገሮች የምታወራው። ምናልባት አሁንም ልታያት ትችላለች ስትመጣ እና ቁም ነገርም ቀልድም የምታወራ አትመስልም። ሁሉ ነገሩ አበሳቅ ነው የሚገልጸው እና የትኛው ነው ቁም ነገርሽ የትኛው ነው ቀልድሽ የምልባት አጋጣሚዎች አሉ እና ያው የእሷ ባህሪዋም ሊሆን ይችላል፣ ግን አንዳንዴ የማይረዳ ሰው ይችላል። ሁሉ ነገሩ አበሳቅ ነው እንትን የምትለው እና እንደ ቁም ነገር የሚያቆጥሩበት ሰው ሊኖር ይችላል። ምናልባት እሷን ነገር ብታስቻሽል ነው እንጂ ሌላው ሰላም ነው። እኔ ልረዳሽ እችላለሁ፣ ሌላ ሰው ላይረዳ ይችላሉ። እና እሷን ነገር መልካም ፈይሳይስ ነዚህ ምን ታስተካክል? ትዕግስተኛ መሆን እንዳለባት። ትዕግስት የላት፣ በጣም ትቸኩላለች፣ ለነገሮች ትናደዳለች። ወዲያው ነው ማለፍ የሚባል ነገር የለም። እና በቃ አንዳንዴ ካረገች ወይም ከተናገረች በኋላ ነው ቆም ስበው እና ብዙ ጊዜ እላታለሁ፣ የሆነ ነገር ሲከሰት መጀመሪያ ማስተዋል ተረጋግቶ ሁሉን ነገር ማድረግ ጥሩ ነው ብዬ ብዙ ጊዜ እነግራታለሁ። እና ተናዳጅነቷን ወይንም ማስተዋልን እንድታስተካከል እሱን ነበር ትለወጣለች ብዬ አስባለሁ። አብነት ያው ነጋዴ ስለሆነች ከሰው ጋር ጸብ ሲመጣ እደባደብ ትላለች። እሱን ተው እንጂ ድብድብ ውስጥ ትገባለች። ያው ባትገባም ያው ልትገባ ትላለች። ያው አላለ በንግዱ አለም ስትኖሪ ያው ሻይ ቤት ስለምትሰራው ከኔ ጋር ደግሞ ስታኮርፍ ያው የማልቀስ ባህሪ እሱን ብታስተካክል እነዚህ ነገሮች ይቅሩ ነው የምትለው። ጥሩ መልእክታችንን አድርሰናል። 20-20 ነጥብ የምታስገኘውን ጥያቄ ጨርሻለሁ። ሚስቶች ይምጡና የሚሉትን ነገር እንሰማለን፣ ነጥብ እናሳውቃለን። ፕሮግራማችን እኛ ቤት ከሀና ጋር በአባይ ቲቪ ብቻ ነው። ሚስቶች ይምጡና የሚሉትን ነገር እንሰማለን። እናንተም እዚህ ፕሮግራም ላይ ለመገኘት ደውሉ፣ ተመዝገቡ። እኛ ቤት ከሀና ጋር እየሳቅን እየተጨዋወት ስለ ፍቅራችን ስለ ትዳራችን እናወራለን። አብራችሁን ቆዩ። ነጥብ የምታስገኘዋን መልስ ለመመለስ ሚስቶች ገብተዋል። የመጀመሪያ ጥያቄ ኤድዬ፣ ካንቺ ልጀምር። ጉዳይ አይደለም ብታገኝ ታገኛለች፣ ባታገኝ ራሱ ጉዳይ አይደለም። ምን አባቱና እዛ ብዬ ነው ካንቺ መጀመሪያ። ባለቤት ለአዲስ አመት ጠዋት የመጀመሪያ ድርጊቷ ምንድን ነው ነው ጥያቄ። የመጀመሪያ የአዲስ አመት ጠዋት የመጀመሪያ ድርጊቷ ምንድን ነው? ጸሎት አድርጌ ቤት ማስተካከል። አሁን ከመድኃኒዓለም ጋር ልታገጭ ነው እንጂ አንድ እሺ፣ ምንድን ነው? ያው አንድ ያው ጸሎት የመጀመሪያው ስራ ስለሆነ እሱን ለፊውና ቤት ማጽዳት እኮ ግዴታሽ ነው። ጸሎት ግዴታ ነው። ታጸጂ ትችያለሽ፣ ጸሎት ግዴታሽ ነው። ታዲያ እንደሱ አስተካክያ ምን አይነት ጉድ ነው? ጀመረች አብነት ተጠብቆ ማስከንት እንዳታነሳ እንዳታነሳ መች መለሰችውና መስይስ የመጀመሪያ ጸዳለው ቁርስም ሰራ ያው አዲስ አመት እኔ ምን አይነት ፈተና ውስጥ ነው የገባሁት? እንደው አለው እባካችሁን አንድ ብቻ መልስ ስጪ። ዲ እዚህ አንድ መልስ ልሰጥ መለስኩት። አንድ ከሆነ ቤት አጠፋ እዚህ መጣ እንጂ ከዛ በኋላ አንድ እንደለመድኩት እናገራለሁ። የመጀመሪያ ለአዲስ አመት ጠዋት የመጀመሪያ ድርጊቷ ልጆቼን አለባብሳለሁ። ቤቱ ሳይጸዳ ይደርሳል። መጀመሪያ ልጆች ምር ብሎ ነው አይተነው። ምን ይመስል መስያ አንቺ ማታ አዘጋጅተሽ አታድሪም እና ወደ ቁርስ አትሄጂም? እንደ ኢዲስ ቁርስም ሳለኩ ቢገል አይደል? እንደ መጀመሪያ ቤቱ ምትላይ እንደ ትላንት ተዘጋጅቶ ማድረግ አለበት አይደል? ኢዲ ቤቱ ምር ሲል በዓልን ይገልጻል። እና ማታ ታስተካክዩ ነው? ማታ አይመችም እኮ ፋኒ እሙች ቤት ልጆቻው እና ከልጅ ጋር ምናምን አስተካክለሽ እንደገና ለበረሽ ይችላል። ብዙ አይደሉም፣ አንድ ነሽ ግን አይመችም። የሚገርም ነገር ያኔ ጠዋት ነው በቃ አጸዳድቼ ነው የምጀምረው። እኛ ቤት ግን
من نوع
የልጅ ልብስ ነው ያለኝ ባልሽ ደማ የጆሮ ጌጥ አይጠፋባታል የኔ ልብስ አለ አጣጥፍሽ ነው ተስቀምጪው አይደለ ስልክ ሶስት ጥያቄ ጠይቂያለሁ 20 ነጥብ ፈስገኛን ነጥብ እናሳውቅና ባሎች ለተወሰነ ደቂቃ ከሚስቶች ጋር ተታችሁ ውልቅ ትሉ ይለናል በመጀመሪያው ዙር ሚስቶች ገብተው አንድ አንድ ብቻ ነው ሳታችሁት ሁለት ሁለት መልሳችኋል 40 40 ነጥብ አስቀምጣችኋል እስቲ ባሎች ሁሉንም አተምሽካ ቆይታል አይነት በላ ቆይታ ከሚስቶች ጋር አደርግነው እዚህ ፕሮግራም ላይ ለመገኘት ለመሳተፍ የምትፈልጉ ስለተዳራችሁ ስለፍቅራችሁ ማውራት የምትሹ በቁጥራችን ደውሉልን ተመዝገቡ በነፃነት ስለፍቅራችን እናውራ እንጠያይቅ አሸናፊዎችን እንሸልም እኛ ቤት ካህና ጋር ባባይ ቲቪ ብቻ ይሄ ፕሮግራም ድንገት ካመለጣችሁ ደግሞ በሃና ዮሐንስ ጉጂ ዩቲዩብ ላይ ታገኙታላችሁ ከሚስቶች ጋር ለጠይቅ ነው 20 ነጥብ የምታስገኙን ጥያቄ ሀብዬ ልጀምር ነው ከዛ በፊት ግን ምን ይመከር ንጹዬ ايه من مكر نغير الا من المدرسه ساي اسفلك بكم من مكر اه ادس عامت عليهم بيمتى يالله طاده من مكر فكر ابستون كونه فكر انقنس انلوال فكر انقنس ليه تلمع متك اسجرا من نغير على يلا من داتين في يالله سي سجين يالله يا صوص لا هونو يا طولو من نددون نغير بقى انجي ليلى كل نغير طب طب ندي دمو بزو نغير يبلشا طينانا اكلنا ስሜትን ያንቺንም ስሜት በጣም ነው የሚጎዳው ያው ቶሎ ይመለሳል ግን ቶሎ ለቅስፈትን ቢሆን አዎ ምናልባት አንቺ ባትበሳጪ ባታዝኝበት እሱ ሊጎዳው ይችላል ስለዚህ ንጹህ የባዲስ አመት ይሄ ዝም ብለ ቶሎ ቱግ የምትለው ነገር ማቆም አለበት ብለን መከረናል እንደምትቀበለኝ ተስፋ አደርጋለሁ ነጽ ይስ ምን ይመከር ፈይሳ ያመሻል የት ይያለ ማለት ያው አንዳንዴ ያው እሱ ስራ ቀለምናም ስለሚቀባ ስራው ያው ከሰው ጋር ተገናኝተሽ ምናምን ነው እና የሚገኘው ያንን ለማድረግ ያመሻል ከልጆች ጋር ያ ነገር ደግሞ እኔን ያናደኛል እኔ በማታ ቡና አፍልቼ ምን ብዬ ስለጠጣው ያው እስከ 3 ሰዓት ነው የሚያመሻው ለኔ ብዙ ነው አውነት ነው ረጅምና እሱም ደግሞ ያው ልጆች አሉ ከልጆች ጋር እንትን ትላለች ስለሚል ማምሸቱን አያስተውለው እኔ ደግሞ ያንን ነገር አጥሬታ ይፈጥርብሻል ምሽት ይቀር አንዳንዴ ከጓደኞች ጋር ማምሸት ሊኖር ይችላል ግን እሱን አልቃወም ግን ዲቴል ሲሆን ደግሞ አዎ ረብሻል እኔ አላቅደኝ አ ፈይሳ ወጭም ሲታኝ ብቻዬንም ስለምሆን በቃ ለምን ቡናውን ማን ይጠጣው ፈይሳ ይይታው አንዳንዴ ያው እኔ ቶሎ ስለማኮር ፍተሹ አይ ተነስተዋል ይላል እሱ ገብቶ ሲታኝ እኔ ብቻዬን ጠጣለሁ አረ ባክሽ ኦ ይሄ ከባድ ነገር ነው እኔ እናደራለሁ ቶሎ እናደራለሁ ወይ ደግሞ ቢነግርሽ ይሻላል አይደል ልቆይ ነው ብሎ ቢነግርሽስ አቃለው እንደሚያመሽ እደውላለሁ መጣው መጣው ይያለ ይዘናጋል ስለዚህ ጥዋት አዘናጋ ባሌ ፍቅሬ ነው ጥሩ ይመከራል ኢዲስ አብነት ዝም አትበል ነው ምለው ነው ማለት ዝም አትበል ስልሽ ዝም ይላል አዝኖም ዝም ነው ውስጡን ይጎዳዋል ስቲል እኔ የሚያመው ሁሉ ይመስለኛል ሲናደድ በቃ አያወራም ተከፍቶ ነው ቢሆን ላስከፋው ይችላልው ስቲል ተነጋግረን እንፍታው ዝም ማለቱ መፍትሄ አይደለም እኔ ነኝ ብዙ ጊዜ ጥፋት ማጠፋው ልል ይችላልውኝ እሱ ዝምተኛ ነው በጣም ታጋሽ ነው ግን ትግስቱ እንዳለ ሆኖ መነጋገር ቢኖር የውጭ ሰው ራሱ ቢያስከፋውኛ መፍታት እንችላለን እንዴት ማድረግ እንዳለብን መነጋገር እንችላለን እንደባልና እንደሚስት ስለዚህ ብዙን ጊዜ ዝም በማለት ውስጥህን አትጉዳው ይታመማል ጨጓራውን በጣም ነው የሚያመውና የዝምታው ምንጭ መስለኛል ብዙን ጊዜ ታስበው ማለት ነው ተንፈስበል አዎ ዝም ማለት ተናገር እናውራ አብነቴ ብቻ አትጎዳ ያለች ነው ሚስታ አካፍለኝ ነገሮችን በመነጋገር እንፍታ እየተባለ ነው እግጠኛ ነኝ በ2016 ይሄ ሁሉ ሙሉ እንደሚሆን ተስፋ አደርጋለሁ ደግሞ ምኞቴም ነው ይሆናልም ነጥብ ተስኛው አጥያቄ መስ ካንቺ ጀመር ባለቤትሽ የባል ቀን ማን ቢመጣ ደስ ይለዋል ይበለጠ ቤተሰብ አይ ቤተሰብ ማለት ግን ነው አራዳው ለይቦ ያራችሉዋ ሌላ የለሽም ቤተሰብ ብለሽ ስንት በቤተሰብ ስንት የተቀለደ ነገር አለ ለይተሽ ባለቤትሽ የባል ቀን አንድ ሰው ብቻ የበለጠ እንደ የባል ቀን አንድ ቤተሰብ እናት አባት ሊመጣ ይችላል አክስት አጎቱም ቤተሰብ ነው ስለዚህ እንድትለዘብ እና ነው ቤተሰብ ያልኩት ጥቅልል ከምናደርግ በይበልጥ ስለሚል እሺ ከማዘርካ ከሱ እናት ቢመጡ በበለጠ ደስ ይላል ቤተሰብ ቢሰበሰብ ደስታው ነው ግን ቤተሰብ በየቤቱ ቢያከብር ቢያከብር ግን እናቱ ብትኖር ላይ ደስታ ይሰጣል በቃ ይሄ ነው ጥያቄ ታዲያ ምን ትይሽ ንጽይስ አንድ ሰው ነው አንድ ሰው አይ አንድ ሰው ሳይሆን እንደው ለይተሽ ቤተሰብ ብለሽ ጥቅልል አታድርጊብኝ የኔን እናት ያንቺን እናት ኢዲስ ወንድሜ ወንድምሽ ወንድሜ ማለት አበበ ሊል ይችላል በስም ካለ
ምክንያቱም እሱ ቢመጣ የበለጠ ሞር ደስ ሊለው ይችላል ግን አይመጣም መጥቶ ያቅም ምን ነው አለ ጡት ቤተሰቦች ሌሎች ናቸው እሱ ሌላ ጋር ነው የሚያከብረው ግን ስለሚወደው ሊል ይመስለኛል እሱ ቢመጣ ለደስታ ይሰጣል ይላል አዎ በየስባል ጥሩ እዲኤስቲ መቼ ምኞታችንን እናስተላልፍ ቀደም ለወዳጅ ለዘመድ እንኳን አደረሳችሁ ብላችኋል ምኞታችሁን ተናግራችኋል ለባልሽ ከዚህ በበለጠ ምን እንዲሆን ልትመኛለሽ እኔ አብነት ቢሆንም መኘው ሐሳቡ በቃ አምልሽ ግልጽ ነው በጣም በጣም ሲበዛ ለኔ ልዩ ሰው ነው እና ከምንም በላይ እኔ በጣም ትልቅ ደረጃ ላይ ቢደርስ ደስ ይለኛል ትልቅ ስልሽ የሚያስበው አሁን ባለበት ኖርማል ያለው ነገር አለን እግዚአብሔር ይመስገን ግን አንዳንድ ሐሳቦች አሉን አስበን ተንጠልጥለው የቀሩ ማለት ነው እሱ ተሳክቶለት ያንን እስከማይኔ እንቅልፋ ይወስደኝ በ2016 ዓመተ ምህረት ከሀገር ጋር አሁንም መንገድ ስለተዘጋጋ ምናምን አንዳንድ ነገር ፌል አርጎብናል ያቀዋል ይሄን ራሱ እሱ መንገዱም ሁሉም ነገር ሰላም ሆኖ ያ ነገር ሲሳካለት እፎይ እኔ ሰላም ደስ ይለኛል ማለት ነው ይሟላልሽ ይሆን አውነትና ከምንም በላይ ሀገር ሰላም ስትሆን ነው ያገር ሰላም አለማ በጣም ብዙ ነገር ነው የሚያበለሻሽውና ሀገራችን ሰላም ያድርግልን ያንቺ ምኞት ደግሞ ይሟላልሽ አሜን መሲስ ለባልሽ ተመኝለት ያው እንደሰው አሁን ባለንበት ደስተኛ ነን እግዚአብሔር ይመስገን ግን ሰው ስለሆነን ፍላጎታችን ብዙ ነው ብዙ ያሰብናቸው ነገሮች አሉ ከእግዚአብሔር ጋር እንግዲህ 2016 የኛ ነው ብለን እናስባለን እግዚአብሔር ይመስገን እዚህ አሁን እንደሰው ብዙ ነገር ያስባል አው እሱም የሆነው ደግሞ እድሜና ጤና ሲኖር ነው ከምንም በላይ ትልቅ እድሜና ጤና ሰጥቶት ያሰበው ይሳካል ዘንድ እመኝለታለሁ። መልካም መልካም እኔም ደግሞ እመኝላችኋለሁ ያሰባችሁት እንዲሞላላችሁ እዚህ አንቺ ጋር ነኝ። ባለቤትሽ ምናን ሲነኩባት አትወድም ብዬ ብጠይቀው ምን ብሎ ይመልስልኛል? ባለቤትህ ምናን ሲነኩባት አትወድም ብዬ ብጠይቀው ምን ይመልስልኛል? ልጆች ልጆች እዴስ እሱን እሱን ሲነኩ አዎ በክፉ እንዲያዩትም ሆነ እንዲናገሩት አልፈልግም። ምናሴ ነኩባት አትቆጥ ከኔ አይደለም አይደል? ከኔ አይልም። ከኔ አይልማ ከሱ አይደለማ ከሁሉም ነገር ስለሆነ እሱን ይሁን በቃ። ጥያቄ ባለቤት ምናሴ ነኩባት አትወድም ብዬ ብጠይቀው ምን ይመልስልኛል? አካል ምንም አይደለም። እኔ አላቅደስ ያለሽንኩ እኔ ለዛ ብዬ እኮ ነው። ጥያቄው በግልጽ ከሆነ እንዴ ምን በግልጽ አስቀምጣለሁ? አንዴ አንዴ እንደዚህ ትንሽ ትንሽ ልታመም እንጂ ባለቤት ምኗን ሲነኩባት አትወድም ብዬ ብጠይቃት ብጠይቀው ምን ይለኛል? እኔ ሊል ይችላል እንዴ? እኔ አይኔ አይኔ ሊል ይችላል እኔ? ያንቺ ናይ? እሱ እንዲነኩበት አይፈልግም? ሊል ይችላል። እሱ ነበር ግን አካልም ሊል ስለሚችል አይኔ ነውን በቃ አይኔ ነው። መስይ መጣውኩ እሺ እንኳን ደህና መጣሽ ባለቤት ምናን ሲነኩባት አትወድም ብዬ ብጠይቀው ምን ይመልስልኛል ምናን ሲነኩባት ጥሩ እንዴ የፍቅርና ክብሮትሽን ግለጭለትና ወደ ሶስተኛ ጥያቄ ይሻገራል አለኝ ታ ውድ ባዴ በጣም ነው ሞድ በጣም ነው ማፈቅረ ለልጆቼ አባት ረጅም እድሜና ጤና ይስጥ አሜን እዴ ነገር አውዬ በጣም ነው የምወድህ በጣም ነው ማፈቅረግ እድሜና ጤና ይስጥክ የልጄ የምርጧ ልጃችን አባት ዘላለም ያቆይክ ባይባልም ያው እድሜና በቃ የተባረከ ዘመን ይስጥክ አሜን አሜን ዘላለም የሰው ልጅ ለማይኖር እውነት ነው በቂውን ባለበት ጊዜ የተባረከ ጊዜ ይስጠው በቃ አዎ ዘልዘላውን ሳይሆን ተከበሻ አዎ ጊዜ የተባረከ ሲሆን ያው አንዳንዴ እኮ የማትኖሪበት የተንዘላዘለ እድሜ ይሰጥሻል ከዛ እድሜ አረ ምን ያደርግልሻል ተከብረሽ በክብር ሰው ሰው የሚሸት አላማሽን ግን ተከብረሽ እውነት ነው ለንስሐ ሞት በቅቶ መሞትን የመሰለ ነገር የለም መስይ እሺ የኔ ውድ ባል እጅግ በጣም ነው ማፈቅረው እጅግ በጣም ነው የምወደው የአባቶች አባት ነው ለኔ ባሎሽ ባል ነው ለልጅ ደግሞ የአባቶች አባት ነው እና እጅግ በጣም ወዳለው እድሜ ጤና አብዝቶ ይስጥልኝ እላለሁ ረጅም ዓመት ነው ብዬ ሶስተኛ ጥያቄ ኤዲዬ አንቺ ጋር ነኝ ባለቤትሽ ከበዓሎች ውስጥ በጣም የሚወደው በዓል የትኛው ነው መሲስ ፓስካ ነጽ ጥምቀት ነውዷ መልካም የቡንስ ጥያቄ ነጽ አንቺ ጋር ነኝ ባለቤትሽ የበዓል ቀን የማያደርጋቸው 3 ነገሮችን ጥቀሽልኝ
ባለቤትሽ የባል ቀን የማያደርጋቸው ሶስት ነገሮችን ተከሽል የሚያደርጋቸው ብለበሬ እንትን ምናምን እንደ ቅርጫ ሊትዝረ የማያደርጋቸው የማያደርጋቸው I hate him. ከባር ስራ ይሰራ የባልቀን ከባር ስራ ይሰራ ቤት ውስጥ ማለት ቢሮ ሊገባ ይችላል ታዲያ ቢሮ አድሬ ይወጣል ብሎኛል ግን አዳሬው ጭ ነው እሱ እሱ ሳይቆጠር ቤት ውስጥ ከባር ነገር አይሰራም በቃ ከባር ነገር አይሰራም በሚለው ነው ያስ አዎ ለሲስ እዚ አንቺ ጋር ልታሽ አርባነትም ያላት ሳና ያሳሰበች አው የሚያደርገው ቢሆን ብዙ ነገር አው ብዙ ነገር ማያደርጋቸው ሲሰራ ይሰራም በሚሉ አንድ ቶሎ አይዘጋጅም የባልቀ ሰዓት ይፈጃል አው ቶሎ አይዘጋጅም አንቺ ልጆችሽን ስታለባብሽ እሱ ገና ያው ሰጋውን ምንም ለመግዛት ስለሚሄድ ቶሎ አይዘጋጅም ቶሎ ልብሱን አይቀያየርም እንደሚለው ነው ያዘሽ ሳይደስ ሲል ቀላል ጥያቄ ነበር የመጣው እስካሁን ከበድ አለቻችሁ ማለት ነው እሺ መሲ ጋር ደርሼ ልምጣ ሶስተኛ ሊያስብሽ ቆይ መሲ ከኛ ውጭ ወጣ ይዝናና እሺ ስራ ይሰራ ስራ ይሰራ አቤት ነው አንድ ገላጊ ያላቅ እንግዲህ እኔ እንዳላግዛችሁ ምን ፖንስ ሶስቱ ካልተመለሰ ነጥብ አይገኝም አመሲ አ ጓደኞቹን አያገኝ በቃ ወጡ ከኛ ጋር አይዝናናም ጓደኞቹን አያገኝ ከኛ ውጭ አይዝናናም ስራ ይሰራ ጓደኞቹን አያገኝም ይባልቀ በቃ እሺ ለዚህ ወስቶ ማይበለ ማን ያዘጋጀለት ካላዘጋጀሽልኝ አንቺ ልጅሽልኝ ሲያለባብሽ ጥሩ ቁርስ ጥሩ አይበላ መልካም ባሎች እንትና ሚልትን ነገር እንሰማለን እዚህ ፕሮግራም ላይ ለመሳተፍ የምትፈልጉ በቁጥራችን ደውሉልን ወይም ደግሞ መልእክት አስቀምጡልን እኛ ቤት ካህና ጋር ባባይ ቲቪ ብቻ እንዴት እየተጠያየቅ ቆይታ እናደርጋለን አባታችን ለምትቆዩ ስለምትመርጡን ከልብ እናመሰግናለን የምታገኘው አንተ ጥያቄ ለመመለስ 20 ነጥብ ነው ያለው ሶስቱም ጥያቄ ቦነስ 40 ነጥብ ነው ያለው እሱ የካንተ ጀምራለ ባለቤትሽ የባል ቀን የበለጠ ማን ቢመጣ ደስ ይለዋል የበለጠ እናቴ ወይ እናቴ እንዴ ግን ልጅ አይደለም ሄዶ መጠየቅ ያለበት አይ ቢመጣ አይደልሽ ቢመጣ አዎ ያንተ ለምትሄደው ኦፍ ኮርስ ግን ቤታችሁት መጣ ደስ ይላል በጣም አይ ጉድ እንግዲህ ዛው ቤት ተይቁበታለሁ ያለች ሊላል አታረጉ እስኪ ወላሽ እንደሃና ቆይ ከመጥልኝ ፈይሳይስ ይባለቤቴ እናት ይባለቤቴ እናት ወይ ኩት ግን ቢመጣ ነው ግን እናንተ ናችሁ የምትሄዱት እኛ ለምን እንሄደው አዎ ቢሆን ግን እሳቸው ቢመጡ አብነት ቤት ሰዎቻችን አማ አይደለም እዚህ አካባቢ ቤት ሰው ይላቸው አንድ ነው ነጥለምት ነግረይ ቤት ሰዎቻችን ብለ በደፈናው አይሆንም እህቷ እህቷ የባል ቀን የበለጠ ማን ቢመጣ ደስ ይለዋል? እህቷ እህቷ አብይ ለማን ተተው? ወንድም ማስራ ነው ወንድም እናት ያው አብሮ አይ ቤት ሰምን መልሽ እኔ ከፋርጊ ከፋር ቤተሰቦች ይመጣሉ ወንድሜ አበበ ግን በበለጠ ቢመጣ ደስታ ይሰጣዋል ነው ያለችው ወንድም ምን በሚለው ይያስ
አግኝ ታለሲ እዚ ጋ ምንም ማለት የኔ እናት እግዚ አሳይ ያልኩህን እንስማ እና እንዴት ነው ነው ለተኛ ፈይስ አደጋነኛለሁ ባለቤት ምንዋ ሲነካባት አትወድም ብዬ ብጠይቀው ምን ይመልስልኛል ብዬ ልጠይቀው ልጆቹ እንዴ መጀመሪያ ከምን ብላ ጠይቀኝም እንዴ ከምን ከምን አካይታ ይባል እንዴ ልጆቹ አልካንደንት እሺ እዚህ ጋር ምንም ሁለት እድል አልሰጠ አብነት ይሄው እንደዚህ ጠይቀላ ያለ አንተ ግን ካንደንት 20 ነጥብ ዝም ብለ ባለቤትሽን ምንዋን ሲነኩባት አትወድም ብዬ ብጠይቀው ምን ይለኛል ነው ጥያቄው ኤደን ምንዋን ሲነኩባት አትወድም ብዬ ብጠይቅ ምን ትመልስልኛል ምንዋን ሲነኩባት አትወድ እኔንም ሲነኩባት አትወድ ልጅዋን እኔን ልጅዋን አንተንም ልጅዋንም እሺ ሌላስ ጨምርና አንድን መርጣለህ በቃ እኔና ልጅዋን በቃ አንድ አንድ አይ አንድ ወይኔ ምን ቤተሰቦቻችን ቤተሰቦቻችሁ ስለዚህ ከሶስቱ የትኛው መረጥ ልጅዋን ልጅዋን ደስ ስትል ከራስ ወደ ልጅ ይልካ አይደለ እና ለልጅ አጨክንም ብላ መልካ ልጅዬስ እኔ ወደ ልጅ ልጅዋን ልጅዋን እዚ አና ድግ ያ ታካለች አይ እሺ አሳይ ከፋድ ያሳይ ናይስ አዶ ሬ ከፋድ ልጆቼ ምንም ነበር ኮሪን እዲ ያ የራስሽ ነገር ነው አዎ ቢሆን ይደረግ አይኔ ማለት መጀመሪያ ስላለችና አይኔን ብላ ተገልጣለች ይችላል በብዬ ነው አካል ከሆነ አይኔን በጣም ሊያመኝ ስለሚያመኝ አይኔ እንዳይነካ ይፈልጋል ብዬ አስባለሁ መጀመሪያ ብለሽ ነበር ወደ አካል ሊሆን ይችላል ብለሽ ነው ተመለሽ እሱንም ብለ እሱም ራሱን ስቷል አይገርምሽ ተተላሽ በቃ ባማለኛው ጥያቄ ይሁን ሶስተኛ ጥያቄ አብነት ያንተ ጋር ነኝ ያለሁት ባለቤትሽ ከባሎች ውስጥ በጣም የሚወደው ባለቤትሽ ከባሎች ውስጥ በጣም የሚወደው ባል ፋሲካ የምትወደው ከለየ ምክንያት አለ በቃ እንደዚህ ይወደዋል እንዴ ፋሲካ ማረም ባለት በይሳ ጥንቀት ለምን ጥንቀት ብዙ ጊዜ ተሳባስበናል ወደ ውጭ ስለሚወጣ የውጭ ባል ስለሆነ ከትንሳኤ በለጠ አው ጥንቀት በጣም ተውነታቸው የምነታችን ነው እነት መገለጫም ስለሆነ ብዙ ሰው ይወዳልሱ ነገር ግን ውጭም ስለሚያሳልፍ ግን ትንሳኤ ምራሱ ነው ሆነ ሃይማኖታዊ እንትናለው ጥምቀትም እንደዛ ግን ሶስታችሁም አላገኛችሁት አዲስ አመትን ያሉ ሚስቶች ከፋድግልኝ ከፋድግልኝ አልተሳካልኝ አተገኝቷል ተገኝቷል ጥምቀት ተገኝቷል ፋሲካም ተገኝቷል እሩ ነጥብና ሳውቅና ወደ ቦነሳ ጥያቄ ይሻገራል በሁለተኛው ዙር ሚስቶች ጠይቀው ባሎች ስንት ነጥብ አሳወቁ የሚለውን እና ያለ እዚህና ፈይሳ ሶስቱንም መልሳቸዋል 60 60 ነጥብ አላችሁ አብነቴ አንድ ላይ መልስከው 20 ነጥብ አላችሁ ስለዚህ 100 100 እዛ ጋር 60 ነጥብ አለ ማለት ነው የቦነስ ጥያቄ ፈይሳ ካንተ ልጀምር ባለቤትሽ የባል ቀን የማያደርጋቸው ሶስት ነገሮችን ጥቀሽልኝ የባል ቀን የማያደርጋቸው እርዳላርድም የባል ቀን እሺ ወደ ውጭ አልወጣም እርዳታርድም አዎ እርድም ወደ ውጭ አትወጣም አይሻል እንዴ እንዴት እንጓለልንበት እንዴ በቀላሉ ይመለሳል ሰንደርድሮ ሰንደርድሮ ይዶ ሶስተኛ ላይ ነው ጎጭ ብሎ ያዘ ቀደምኛ ግን የግድ ነው 40 ነጥብ አላት ያሰብ ተጠብቀኝ አብነት ጋሊት አብነት የባል ቀን የማያደርጋቸው ሶስት ነገር ወደ መሄድ አልወድ ለምሳሌ ለመዝናናትና የባል ቀን መሄድ አልወድ ከቤት መውጣት አልፈልግም ያው ስራ ከስራ ተመለስ ወደ ቤት አንተና ውጭ አልወጣም በሚለው የሚያዘው አዎ ግን ጀምራ ምንድነው ያልከኝ ታዲያ በእነሱ
متى هم كيبالك أنا وده مزنا سنا مهير على ودم. يدنا مهير ما تودو. وده مزنا مزنا نجا بوتا. مزنا نجا بوتا مهير. سلزي وده موت حال فلك بميلا ميازا. الشيء ولا تنياس. إدي. غور ما تالش. الشيء اللي تيجي لاقلي. أنا من كلاقلي. عندو ما تيجي. غلاقلي غلاقلي باك. I'm not going to be able to do it. I'm not going to be able to do it. أي كبيرة كبيرة. آه ليلو أنا شيء تجوانا غرنيوان لسه تطلع ولا ذن. تشي بيرال تطلع. وشالو تام بيرال تطلع مش سوستينج. أهونا لملس. زي شو ترسلنا أنا ميرال جالو ملس. إيه بالك أنا كشروع مبلغ هلا. يا باطن شنو ناسا يا والكن شنو ما بلا تعالو دوسي لزي عندك انا كبي تعالو تا ارسكرم ايش يا والكن ارسكرم دوسي لا هاك والكن ارسكرم يا بار سلام بالامر اه با بال سلام بالامر ና ከሚስ ጋር ልጣላ በቃ ወይ በቃ ነው አላውቅም እና ባንሰ 3 መባል ካስፈልጋ ከቤት መውጣት ደስ አይለኝ መጣጣል ተጣ ማልሰከ እሺ መጣጣል ተጣ ብቻ ማልሰከ ከዛ ከሚስ ጋር አልጋጭ በቃ መጋጨት የሚባለው ነገር አው በቃ ቢኖር እንኳን ይግድት ይችላል የባል ቀን ስለሆነ በሚለው እናስተካከለ ጥሩ አሁን ማንንም ዳኛ የለንም ዳይሬክተሮችንም አንሰማም መሲስን ተመለሰልሽ ከቤት አንቺ I'm not going to be able to do it. እኮ ምን ተልቆ ነው በፍጹም የማያደርገው ነገር ሹሩ ሊበላልሽ አይችልም ማን ይሰጣው ማን ያቀርብ ለታነ ሲት እሱ ያስኬዳል ጥሩ እሱ ይከፋል ግልጽ እኛን ተተው በፍጹም ውጭ አይወጣም ጓደኞችን አያገኝም አይደለም እና ሌላ እንደምን ነው ጓደኞችን አያገኝ ስራ ይሰራ ስራ ይገባ ጓደኞችን አያገኝም አይደለም በፍጹም ይባል ቀን ጓደኞች ወጥቶ አያገኝም ከወጣንም አብረን ነው የምንወጣው I'm not going to be able to get a bonus. بالفيتو سنديكا يوتيوب نعمل ماشي انا مش تشوتنا اغن تسالش يوتيوب اه يوتيوب مش تشوت متايك الشات هانا لسنا يا
የባሉ አዜማ ጳጉሜ 5/2015 ከእንግዶቼ ጋር ስለፍቅር ስለትዳር ያወራን ነው። እዚህ ፕሮግራም ላይ ለመገኘት የምትፈልጉ ደውሉ ተመዝገቡ። እኛ ቤት ካህና ጋር ባባይ ቲቪ ብቻ እንደዚህ እየሳቅን እንጫወት። እኩልኩል ለጥማ መጥቶብኝና አንድ ጥያቄ እስቲ ደሞ ገልበጥ አድርጊ ልጠይቃቸው ብዬ አስቤያለሁ። አብነትና ኤዲ ትዳኙኛላችሁ። ብትቺ እንደም ኤዲ አንቺ ነበርሽ ጥያቄ መስጠት የነበረብሽ። ምን እንጠይቃችሁ? ስለሚወድላት ነገር ጠይቁ። እሱንማ ተነጋግረው ነው የመጡት። ተነጋግረው እንዴ ነው እንዴ? እናንተ እንዳላችሁ ታላላ እንዴ ብትጠየቅ እንደዚህ በላላልኩ አላልኩትም። ይያሉ እንዴ? አይ ማታት ይገኝብኛል። አሃና ጠይቅ የምትችለው ነገር ይሄ ነው። ታዲያ ማን ነው ይላል? ስለ በዓል ጠይቃቸው። አንቺ ጠንከር አድርጊ እኮ ስለ በዓል ይሁን ጠንከር አድርጊ። እንትን ብጠይቃቸው ያገኙታል ብለሽ ታስቢያለሽ? ባለቤትሽ የማይወደው የዶሮ ብልት የሚወደው ፈረሰኛ ይሉኛል። አዎ የማይወደው አዎ ሊሆን ይችላል። አገኝቶ ያጅ እንግዲህ ለዚ ባለቤትሽ የማይወደው የዶሮ ብልት ምናልባት ወድቃ ለቆድቃለ ለዶሮ ይሄ ካንተኑ ቆጣ በኋላ ይሄ ማቀፊያ ይሄ ምን ይሄ አጥንት ያለበት ወድቃ አንቺ እኮ ወድቃ ጋር ጸብ አለብሽ። ሁለት ማለት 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 የዶሮ ነው ወድቃ ጠላ ፊት አይነት ጉድ ነው። እሺ ያ ማቀፊያው ማቀፊያም በለው እንዳምፖል እቺ ምንድን ነው የሚባለው? ሰው እዲ ምንድን ነው የሚባለው? አቀሰ ደግሞ አይደለም ያ እሱ ደግሞ የሳምቦ ላይ ነው ያለው። ያ ስጥርጥር ያለው እቺ ለሁለት የምትሰነጠቀው አንቺ አልሽ ወይ ደግሞ ቀይረው ጉሮሮ ጉሮሮ ብዙ ሰዎች ግን ጉሮሮ ይወዳል። ማቀፊያ የትኛው እሷን የማይወዳት ስጋ ስለሌላት ማለት ይሰራልች ያው ኮተት ስለብኝ አንቺ ስለማትወጂ ነው እንደለት እንደምናው የትኛው ነው ያስከዶሮና አይ በቃ ወይ ገብኛል ያልሽ እሺ አሲስ የሚወደውስ ምንድን ነው? እዚህ ምዱ ምንም አይጠላም ሁሉንም ይወዳል። እሺ መስሎኝ የሚጠላ እግር ነው ታፋ? አይ ታፋ እግርም አለው ቆንጆ ብለሻል፣ ግን እንከራከርልና አንቺ ታፋን ነው የሚይዝልሽ። ከታፋና ከእግሩ የትኛው ነው ስለያለ? አይ ያ ብለሻል ብለሻል፣ አለቅም በቃ ታፋ ታፋ ብለሻል። እንዴ ለምን ቆይ? እሺ እግር እሺ እንትን ይሁን በቃ ጉሮሮ ይሁን ይሻለኝ። ከታፋው ግሮ ይደሻ ጥሩ ባሎች ውስጥ ግሮ ይሁን ታፋ ይሁን እስቲ ባሎች ግሮ እየተተረማመስን ያለንበት ሁኔታ ነው። የበዓል ባዜማ ያለ ነው። ባሎችን ጡ ጉሮሮና ወድቃ አንጀት ምናምን የሚይዘው ግሱስን ግን እዲ የታችል የማን ወድቃ የምትለው ነው? አይ ይሄ ወድቃ ማለት እንዴ? ተሰነጣጥቀሽ አጥንቶቹን ሰባብረሽ የምትጠቀመው አይ ነው እሱማ ሳምባ ማቀፊያ ነው። እሱ ላይ አይደለም እሱን አይደለም ታችኛው ይሄ ለሁለት ልጅ ምን ሰነጥቃታለች አይደለ? ይሄኛ ማለት ጀርባ ጅራቱ ጀርባ ነው። ምንድን ነው የምታረው? መላላጫ? አረ ምን ነው መላላጫ? እንደ እንጂ መላላጫ ነው ምን ነገር ስለተያዙ ከዚህ ከሳምባ ማቀፊያ ቀጥሎ ያለውን ነው። ያው ነው ሳምባም ከታቀፉ አይደለም እኮ ከዛ ያለው ነው የሚወርደው። አንዳንድ ጥያቄ ጠይቀናል። እሰሌ ባለቤትሽ የማይወደው የዶሮ ብልት ካኔ ነው አንተ ፈልጋችሁ ነው የጨረስኩ አቀረቀርኩኝ እኮ ስጡኝ ብቻ የመስመ ጮቻውኝ ነው አልኩ ዛሬ ግን የማልወደው የለም ያቄ ነው በጣም የማይወደው በይሳይን ተዘጋ አግኝታ አትመጣ እባክህ ቶሎ ስጥ ምናልባት ሁለት አባል ጋርሽ እሺ ሁለት ነገረኝና አንዱን ትመርጣለህ ጉሮሮና መቋደሹ መቋደሹ ነፍስ ነገር እኮ ነው። ምናልባት ምናልባት አይ ትላለሽ ብዬ ስላሰብኩ ነው። አይ ቲንክ እንጂ አይ ምን እንዳ ጉሮሮ እንዳ ካላል ቆጣልከው ጉሮሮ አረ ጉሮሮ በቃ ፈይሰስ ምናልባት ግን
ሊሆን ይችላል ብዬ ማስበው ካምፕ ካምፕ በክንፍ ወጣን ማለት ነው ተገላጥ ክንፍ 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 አስተካክል ማለት እሺ አጀመተን አስተካክል ያው ቆዳ አይኖር በቃ ጉሮሮ አይሰራንስ አይ ጉሮሮ አይ ክንፍ መቋረሻ ነበር የሚሻለ ስለዚህ መጀመሪያው ነጥብ እንይዛለን አናደደ እስንደለሽ ዘገላጊ ከራጊ ሚስት ከወድቃ ጋር ጻፍላይ ነች ያለችው የዶሮውንም የበጉንም አዎ ስለዚህ ይሄ ያንጀት ምናም የሚቀመጥበትን ፓርት መብላት አይወድም ብላ ነው የገላገለችኝ አንተ ደግሞ ክንፍ ብለህ በክንፍ ገላግለህናል እዚህ ቤት ግን ጉሮሮ ብለው በጉሮሮ ተገኝቷል የዛሬ ወዲህ አሸንፋችኋል እንኳን ደስ አላችሁ በበዓሉ ዋዜማ አብረን ስላሳለፍን በጣም ደስ ብሎኛል እሽልማታችሁን በተለመደው በአማራ ሶራምባ ሆቴል ያማረ ጥሩ የፍቅር ጊዜ እንድታሳልፉ ሶራምባ አመቻችቶላችኋል ሶራምባን ከልብ እናመሰግናለን እኔንም ዛሬ እንደዚህ አደይ አበባ አስመስላ ያዘነጠች ሜሪዬ ነች አድራሻዋም ከልደታ ቤተክርስቲያን ወረድ ስትሉ ኤምቢ ህንጻ አንደኛ ፎቅ ላይ ታገኛታላችሁ ወይም በዚህ ስልክ ቁጥር ደውሉላት የበዓሉ ዋዜማን እንግዲህ እንደዚህ አሳለፍ ሀገራችን ሰላማ ብዝት ብሎ ህዝቦቿ በሰላም ወጥተው የሚገቡበት ዘመን መጥቶልን በደስታ በ ፍሽታ እንድናሳልፍ ምኞቴ ነው ዛሬ እንደዚህ አበቃን መልካም በዓል አገሬ ሰላምሽ ብዝት ይሁን